ሰላም ጤና ይስጥልኝ። እንደምን ከረማችሁ? ከዚህ ቀድሞ በነበረው የሸንጎ ግሎባል ሸንጎ ፓኔል ኤፒሶድ 15 ላይ ስለ ኤሌክሽን ኤሌክትራል ቫዮለንስ ላይ በምናወራበት ጊዜ ያየናቸው ፓርቲዎች አሉ። በበልጥም ደግሞ ያየናቸው ፓርቲ ስለ የአፍሪካ ህብረት ቻርተር ኦን ዲሞክራሲ ኤሌክሽን ገቨርነንስ ምን ይላል የሚለውን ነገር በጥልቀት ያየንበትና የአፍሪካ ህብረት የሰላምና የደህንነት መማክርት ፕሮቶኮሉ ምን ይመስላል የሚለውን ነገር አይተናል። ዛሬ ከዛ የቀጠለውን እና ያለ ሁለት ተቋማቶችን ለማየት እንሞክራለን። የመጀመሪያው ተቋም አፍሪካ ገቨርነንስ አርክቴክቸር ነው። እንግዲህ አፍሪካ ገቨርነንስ አርክቴክቸር የአፍሪካ ህብረት ህብረቱን ሪፎርም ለማድረግ ህብረቱን ለህብረቱ የተለያዩ ሀሳቦችን ሊያመነጩ ከሚችሉ ግዙፍ ሶስት ትልቅ ተቋማት መካከል አንዱ ትልቁ ተቋም ነው። ዋና ዓላማው እና ትኩረቱ የሚያደርገው የአፍሪካን ሼርድ ቫሊዩስ እንዴት አድርገን ነው በተቋም ደረጃ ለአፍሪካውያን በሚመች መልኩ እንዴት መስራት እንችላለን በሚል ነው። ተጨማሪም ደግሞ በአፍሪካ ውስጥ ዲሞክራሲ፣ ኤሌክሽን እና ጉድ ገቨርነንስ እንዴት አድርገን እናምጣው በዛ ጉዳይ ላይ ይሰራል። እንደዚሁም ደግሞ እንደ አስፈላጊነቱ በትክክለኛው ሰዓት ላይ እንዴት አድርገን ነው ሂማን ራይትን በአግባቡ እንጠቀምበት የምንችለው፣ ዜጎችን ካላስፈላጊ የሆነ አደጋ እንዴት አድርገን እንጠብቅና በአህጉር ደረጃ እንዴት ነው ዲሞክራቲክ ፕሪንሲፕሎች ጠበቁ የሚገቡት፣ ተቋማት እንዴት ይገነባሉ፣ በአጠቃላይ ስለ ጉድ ገቨርነንስ ዙሪያ ላይ ይሰራል። ዋናው የአጋ ፕላትፎርም ፕላትፎርም ፎር ዲያሎግ ለዲያሎግ መደላደል ነው። የተለያዩ ቫሪየስ ኪ ስቴክሆልደርስ በአጋ ፕላትፎርም ላይ የተገናኙ በአህጉሪቱ በቀጠናዎች በተለያዩ ሴሶን ጨምሮ በተለያዩ እነዚህ ትልቅ ተቋማት በተለያዩ አጀንዳዎች ዙሪያ ላይ አፍሪካን በሚጠቀም መልኩ በይበልጥም ደግሞ ጉድ ጎቨርነንስ ፕሮሞት እና ስትሬንግዘን ዲሞክራሲን በአፍሪካ ውስጥ ከማስረጽ አኳያ የአጋ ፕላትፎርም ከሌሎቹ የአፍሪካ ህብረት ፕላትፎርም በተለየ ሁኔታ በሩም ክፍት ነው። ከሌሎች ትልቅ ግዙፍ ተቋማት ጋር አብሮ ለመስራት በአጠቃላይ እንግዲህ አጋ የሚያይበት አንዱ አቅጣጫ እንግዲህ የአህጉሩ አባል ሀገራቶች የተማመኑባቸውን ዶሴዎች ራይቲፋይ ማድረግ ዶክመንቴ እነዚያን ዶኪመንቶች ኢምፕሊመንት ማድረግ እንደ አስፈላጊነት አፍሪካን በተስማሙባቸው ሼርድ ቫሊዎች ላይ ሞኒተር የማድረግ ኢምፕሊመንቴሽን ኢንስትሩመንቶችን ማዘጋጀት በአጠቃላይ እንግዲህ ወደ ምርጫ ደግሞ ስንመጣ ደግሞ ምርጫ በአህጉር ስምጥር ምርጫዎች ፖፑላር እንዲሆኑ ፓርቲሲፓቶሪ እንዲሆኑ የዜጎች ኢንጌጅመንት ከፍተኛ እንዲሆንበትና በአጠቃላይ ዲሞክራቲክ እንዲሆን በዚህ ዙሪያ ላይ ይሰራል። ከምንም ነገር በላይ በገቨርነንስ ዙሪያ ላይ እንደማተኩር መጠን በሰዎች ላይ ያተኩራል። ስለዚህ ሂማን እና ፒፕልስ ራይት ላይ ትኩረት ሰጥቶ በደንብ ይሰራል፣ ይከታተላል። በአጠቃላይ አንዱ የሚሰራው ስራ ከአፍሪካ ፒስ ኤንድ ሴኩሪቲ አርክቴክቸር ጋር ትሩ ሲነርጂ በአፍሪካ ውስጥ የተለያዩ ቀውሶች ከመከሰታቸው በፊት የፕሪቬንሽን ስትራቴጂዎችን ኢምፕሊመንት ያደርጋል። በበልጥም ደግሞ ከዛ ጋር ከአብሳ ጋር ተያይዞ የፕሪቬንቲቭ ዲፕሎማሲን ኮንፍሊክት ፕሪቬንሽን እንዴት እናደርግ በሚለው ዙሪያ ላይ የጠለቀ ውይይት ዲስከሽን ያደርጋል። በአጠቃላይ አንዱ አጋ የሚሰራው ስራ ፖስት ኮንፍሊክቶችን ማስቀረት ነው፣ ወደ ሪኮንስትራክሽን መመለስ ነው፣ በአጠቃላይ የአፍሪካን ዴቨሎፕመንት ማምጣት ነው። ሶ ይህን በማድረግ ሂደት ውስጥ በግልጽ የአፍሪካ ህብረት የዲሞክራሲ ኤሌክሽን ገቨርነንስ ቻርተር አርቲክል 45 ላይ በግልጽ ይህም ተቀምጠዋል። ዋነኛው ዓላማው እንግዲህ በአህጉሪቱ ውስጥ ያሉ የአህጉሪቱ ሼርድ ቫሊ ውስጥ ማጠናከር ሞኒተር ማድረግ እና ሜካኒዝሞችን የሪፖርት ሜካኒዝሞችን መጠቀ ስለዚህ አጋን ከምርጫ ጋር እያያይዘን እንዴት እንጠቀምበት እንችላለን የሚለው ጥያቄ ውስጣችን ሊጫር ይችል ይሆናል። ስለዚህ የአጋን ፕላትፎርሞች ከሎካል ወይም ደግሞ አካባቢያዊ እና ሀገራዊ ምርጫ በምናካሄድበት ጊዜ እነዚያን ሼርድ ቫሊዎች ከሀገራችን ቫሊዎች ጋር አብረን አስተሳስረን ብንሄዱ እንጠቀማለን እንጂ የምንጎዳበት ምንም ምክንያት አይኖርም። ሰው በቀጣይ የምናየው ተቋም የአፕሳ ይሰኛል። ወይም የፒስን ሴኩሪቲ ፕሮቶኮልን ተከትሎ ነው የተዘጋጀው። እንደምናውቀው እንግዲህ የአፍሪካ የሰላም እና የደህንነት መማክርት 2002 በፕሮቶኮል ደረጃ ከተቋቋመ በኋላ እንግዲህ ዋነኛው ዓላማው በአህጉሪቱ ውስጥ እጅግ አደገኛ የሆኑ ነገሮች ከመከሰታቸው በፊት ኦልሞስት ኦል እንዳይከሰቱ የማድረግ ስራዎች፣ ከተከሰቱም ደግሞ ያው
ውሳኔ መወሰን ነው። በተቋም የአህጉሪቱ አንዱ ትልቁ ተቋም ነው፣ ግን ዋነኛ ዓላማው ግን ማድረጉ የሚንቀሳቀሰ ፕሪቬንሽን ማኔጅመንት እና ሪዞሉሽን ኦፍ ኮንፍሊክት ላይ ነው ትኩረቱን የሚያደርገው ማለት ነው። ይህ በማድረግ አኳያ የአፍሪካ ፒስ ኤንድ ሴኩሪቲ ካውንስሉ የሰራው አርክቴክቸር የአፍሪካ ቢዝነስ ሴኩሪቲ አርክቴክቸር ያስቀመጠለት ፕላትፎርም አለ። አምስት ኤሌመንቶች አሉ። አንደኛው ያው የጸጥታው ምክር ቤት ነው። ሁለተኛው ፓናል ኦፍ ዋይዝ ነው። ሶስተኛው የኮንቲኔንታል ኤርሊ ዋርኒንግ ሲስተሙ ነው። አራተኛው እንግዲህ ችግሩ ከተከሰቱ ችግሮችን ወደ ለማድረግ ለማብረድ ወይም ደግሞ ችግሩ ሳይከሰቱ ነገሮች ሳይባባሱ ወደ መሀል ሊገባ የሚችል ሊያረጋጋ የሚችል የአፍሪካ ስታንድ ባይ ፎርስ እና በአጠቃላይ የሰላም ፈንዱ ናቸው። እነዚህ አምስት ኤሌመንቶች የአህጉሪቱን የሰላምና የጸጥታ ምክር ቤት የሚሰራቸውን ስራዎች በአጠቃላይ መሬት ወርደው በህዝቡ ዘንድ ለውጥና አጠቃላይ ኮሌክቲቭ ሴኪሪቲ እንዲመጣ ያደርጋል ማለት። ዋና ግን አላማው ግን ኤርሊ ዋርኒንግ አሬንጅመንቶች ላይ በመስራት ኮንፍሊክትን እና ክራይሲስን ከአፍሪካ የማስቀረ ስራዎች ነው የሚሰራ ማለት ነው። ይህም በማድረግ ሂደት ውስጥ የአፍሪካ ፒስ ኤንድ ሴኩሪቲ አርክቴክቸር ትልቅ የሚጫወተው ሚና አለ። በምዛ በፕሪቬንሽን በማኔጅመንት እና በሪዞሉሽን ዙሪያ ላይ ማለት ነው። ይህን እንዴት ነው ልንጠቀምበት የምንችለው የሚለው ነገር እንግዲህ ምርጫ አንዱ በምርጫ ሰዓት ላይ ሊፈጠሩ የሚችሉ ኮንፍሊክቶችን ከወዲሁ ማስቀረት፣ ምርጫውን በአግባቡ ማኔጅ ማድረግ፣ ሪዞልቭ አደረግ ነው ማለት የአብሳን ፕላትፎርሞች በአግባቡ ተግብረናቸዋል ማለት ነው። በአጠቃላይ አንዱ ማድረግ ያለብን ነገር እንግዲህ አብሳ የሚለው ያው ዩኒቲ ፕሮማት ኤኒንከ ዲሞክራቲክ ፕሪንሲፕልስ። ስለዚህ ምርጫውን በምናካሄድበት ጊዜ ዲሞክራቲክ ፕሪንሲፕሎችን፣ ጉድ ገቨርነንስ፣ የህግ የበላይነትን፣ የዜጎች ወጥቶ የመግባት መብቶች በአግባቡ እንዲጠበቁ፣ ሰዎች ያለ የተለያዩ አመጾች ትርምሶች ውስጥ ህይወታቸው አደጋ ውስጥ እንደሆነ የማድረግ እነዚህ በአጠቃላይ እነዚህ ነገሮች መንግስትን የተለያዩም ሲቪክ ሶሳይቲ የሚመለከታቸውን ቢሆን ግን እነዚህ ነገሮች ላይ ትኩረት አድርገን አስቀድመን መስራት ከቻለን እንግዲህ የሚካሄዱ ምርጫዎችን ሰላማዊ ማድረግ ይቻላል ነው። ይህም በማድረግ ሂደት ውስጥ እንግዲህ ሌላኛው ስለ አብሳም ስለ አጋም ካወራን በተያያዙ ስለ ኤዩ ኮሚሽን ነው እያወራን ያለ ነው። ስለዚህ ኤዩ ኮሚሽንን መጠየቅ እንችላለን። የነዶት ዲፕሎይ ኢዝ ኦን ኤሌክሽን አሲስታንስ ሚሽኖቹን ወደ እኛ እንዲያመጣው ወይም ደግሞ የኦብዘርቭ እና ሞኒተሪንግ ፕላትፎርሞችን ወደ እንዲመጡ ማድረግ የሚቻልበት ሁኔታ እንዳለ ይሰማኝ። ምክንያቱም አንዱ የኤርሊ ዋርኒንግ ሲስተሙን መጠቀም ከቻለን ካን ኢዝሊ ትራክ ሪፖርት ፖቴንሻል ኮንፍሊክት ከመከሰታቸው በፊት ማለት ነው። ሰው ኤሌክትራል ቫዮለንስን አስቀድመን ትራክ ለማድረግ ፕሮአክቲቭ ኢንጌጅመንቶች እንድንገባ ይረዳናል ማለት ነው። በአጠቃላይ ዋናው ዓላማም እነዚህን ፕላትፎርሞች ሁለት ፕላትፎርም በምንጠቀምበት ጊዜ ኮንፍሊክትን ከመፈጠሩ በፊት ወደ ፕሪቬንሽን ዲፕሎማሲ ላይ የመጣ ነው ማለት ነው። ይሄ ማድረግ ከቻልን ደግሞ ነገሮች ሳይከሰቱ እንግዲህ የከፋ ጉዳት ሳያደርሱ የተለያዩ ቴክኒኮች ከነዚህ ሁለቱ የምንማራቸው ነገሮች አሉ። ፋክት ፋይንድ ሚሽኖችን ማዘጋጀት፣ ኤሌክትሪክ ሪሌትድ የሆኑ ኮንፍሊክቶች ሲከሰቱ ቶሎ የሚፈታ ፍርድ ቤቶችን ማቋቋም፣ በአጠቃላይ በዛሬው ዕለት እንደዚህ ሁለቱን እንግዲህ ለማየት ሞክረናል። በቀጣዮች ቀናቶች ደግሞ የአፍሪካ የእርስ በርስ መገማገሚያ መድረክ እና የአፍሪካ አጀንዳ 2063 ምን ያክል ይጠቅመናል የሚለውን ነገር ካየን በኋላ በቀጣይ ምን ይሆን የካንትሪ ሌቨል ፕሪስክሪፕሽን ላይ ነው ማተኩረው ማለት ነው። እስካሁን ስለነበረን ጊዜ ሁላ እጅግ አድርጌ አመሰግናለሁ። መልካም ጊዜ።